እዚህ ጋር እንደምትመለከቱት 196500 ሰዎች ኢትዮጵያ ውስጥ ሆነው አይተውኝ YouTube ምንም አልከፈለኝ። What? እዚህ ጋር እንደምትመለከቱት 9454 ሰዎች አሜሪካን ውስጥ ሆነው አይተውኝ 146.18 ዶላር ተከፍሎኛል ማለት ነው። Nice. ሰላም ጤና ይስጥልኝ እንዴት ናችሁ? ያቦጊዳ ቤተሰቦች ቴዲ ነኝ። በዛሬው ፕሮግራማችን እንግዲህ በርካታ ዩቲዩበሮች የሚጠይቁኝን ወሳኝ ጥያቄ ከነ ማስረጃው ይዤላችሁ መጥቻለሁ። በጣም ብዙ ሰዎች የሚመስላቸው አንድ ዩቲዩብ ቻናል በጣም ብዙ ቪዎችን ሲያገኝ በጣም ብዙ ገንዘብን የሚሰራ ነው ብዙ ሰዎች የሚመስላቸው እንደዛ አይደለም። አንዳንድ ጊዜ በትንሽ ቪዎች ብዙ ገንዘብ ልትሰሩት ቻላችሁ፣ አንዳንድ ጊዜ ደግሞ በጣም ብዙ እይታዎች ኖሯችሁ እጅግ በጣም ትንሽ ገንዘብ ልትሰሩት ቻላችሁ። እኔ እንግዲህ ከሁለት ወር ወዲህ ከሰራዋቸው ቪዲዮዎች ውስጥ በጣም ብዙ ገንዘብ ያገኘውበትን አንድ ቪዲዮ እንዴት ሆኖ እንዳገኘና በምን አይነት ምክንያቶች ገንዘቡን ሊገኝ እንደቻለ በዝርዝር አሳያችኋለሁ ማለት ነው። ክብሮን ቻላችን ቤተሰቦች ይሄ ቪዲዮ ሞኒታይዝ ለሆናችሁ ዩቲዩበርም እንደዚሁም ደግሞ ሞኒታይዝ ለሆናችሁ ዩቲዩበሮች እጅግ በጣም ወሳኝ ቪዲዮ ነው። እስከ መጨረሻው ማየት እንዳትረሱ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ሆናችሁ ሰብስክራይብ፣ ላይክ እና ሼር ማድረግ እንዳይረሳ። አሁን ወደ ጉዳያችን እንገባለን። በዚህ ሰዓት እንግዲህ ያንድን ሰው ቪው አይቶ ምን ያህል ገንዘብ እንዳገኘ መገመት በፍጹም አይቻልም ማለት ነው። በመጀመሪያም እንደማረጋው እዚህ ጋር እንደምትመለከቱት አሁን ምገኘው ቻናሌ ላይ ነው። ትንሽ ወደ ታች ዝቅ አረጋውና እስቲ በሁለት ወር ውስጥ ከሰራዋቸው ቪዲዮዎች ውስጥ በጣም ብዙ እይታ ያለውን አንድ ቪዲዮ እንመርጣለን። ለምሳሌ ክብሮን ቻላችን ቤተሰቦች እዚህ ጋር እንደምታዩት የዲቪያ ሞላል ሚል ቪዲዮ አለኝ። እዚህ ጋር እንደምታዩት 234000 ሰዎች በአንድ ወር ውስጥ አይተውታል። ስለዚህ ይሄንን ቪዲዮ ምን ያህል ገንዘብ እንደሰራ እንደዚሁም ደግሞ እይታዎቹ ኬት ኬት እንደመጡና የሚገርም ነገር ውስጥ አለው። ይሄን ቪዲዮ ተመልከቱት። እንደምትመለከቱት ቪዲዮን ከከፈትኩት በኋላ እዚህ ጋር እንደምታዩት አናሊቲክስ ምትል ቦታ አለች። አናሊቲክስ ምትሏን አንድ ጊዜ ክሊክ አድርጌ ከፍታታለሁ። ክብሮን ቻላችን ቤተሰቦች ያው ስክሪንሾት ምናምን ነገር አይደለም፣ ሪል ፉቴጅ ነው ማሳያችሁ። እዚህ ጋር እንደምታዩት ሁሉን ነገር በሚገባ ታዩታላችሁ ማለት ነው። እንደምታዩት እዚህ ጋር እንግዲህ ክብሮን ቻላችን ቤተሰቦች ይሄ ቪዲዮ እንደምታዩት ዲቪ 2025 ተጀምረ ይላል። እንደምታዩት 234000 ቪዎች አሉት። ከ19600 በላይ ደግሞ ዋች አወር አለው። እንደምታዩት 8500 ሰዎች ደግሞ በዚህ ቪዲዮ ምክንያት ሰብስክራይብ አድርገውኛል ማለት ነው። እዚህ ጋር ደግሞ እንደምትመለከቱት 294 ዶላር ሰርቷል ማለት ነው። ይሄ ቪዲዮ ክብሮን ቻላችን ቤተሰቦች ከዚህ በላይ ገንዘብ እንዲሰራ ማድረግ ይቻል ነበር። እሱን ትሪክ ነው ዛሬ በደንብ ማሳያችሁ። ይሄን ቪዲዮ እስከ መጨረሻው ይዩት። አሁን ምንድነው የምናረገው? እነዚህ ቪዎች ወይም ደግሞ እይታዎች እንዴት ሊመጡ ቻሉና ኬት ኬት ሀገር እንደታየና እያንዳንዱ ሀገር የሰራውትን ብር አሳያችኋለሁ ማለት ነው። ስለዚህ ምንድነው የምናረገው? እዚህ ጋር መጣና እንደምትመለከቱት አድቫንስድ ሞድ የምትል ቦታ አለች። አድቫንስድ ሞድ የምትለዋን አንድ ጊዜ ክሊክ እናረጋታለን። ከዛ በኋላ እንደምትመለከቱት የዚህ ቪዲዮ አድቫንስድ ሴቲንጉ ይከፈትልናል ማለት ነው። ትንሽ ወደ ታች ዝቅ እናደርገዋለን። እዚህ ጋር እንደምትመለከቱት ኮንቴንት፣ ትራፊክ ሶርስ፣ ጂኦግራፊ ምናምን የሚል ቦታ አለ። ስለዚህ እኛ ምንድነው የምናደርገው እዚህ ጋር መተን እንደምትመለከቱት ጂኦግራፊ የሚለው ቦታ ጋር ክሊክ እናደርገዋለን። አሁን ይሄ ምንድነው የሚያደርግልን እያንዳንዱ ሀገር የታየነውን ቪው ሰብስክራይበሮችና እንደዚሁም ደግሞ ያገኘነውን ገንዘብ በዲቴል ያሳየናል ማለት ነው። ጂኦግራፊ ላይ ካረኩት በኋላ እዚህ ጋር መጣና ደግሞ እዚህ ጋር እንደምታዩት ላስት 28 ዴይስ ነው የሚለው። ስለዚህ ይሄ የአንድ ወሩን ወይም ደግሞ የ28 ቀኑን ብቻ ነው የሚያሳየኝ። ስለዚህ ምን አደርገዋለሁ እዚች ጋር ክሊክ ካረኳት በኋላ ሲንስ አፕሎድ የሚል አለ ወይም ደግሞ ላይፍ ታይም የሚል ቦታ አለ። እስከዛሬ ድረስ ያለውን የሰራውን እይታ ገንዘቡና ሁሉን ነገር እንዲያሳየኝ ማለት ነው። ስለዚህ እዚች ጋር መጥቼ ሲንስ አፕሎድ የምትለዋን ክሊክ አረጋታለሁ። አሁን ምንድነው ያደረግነው አገር መረጥን። ከዛ በኋላ ደግሞ ቪዲዮ ከተለቀቀበት ቀን ጀምሮ ያለችዋን ዳታ እንዲያወጣልኝ አድርጌዋለሁ ማለት ነው። ትንሽ ወደ ታች ዝቅ አድርጌዋለሁ። እዚህ ጋር እንደምትመለከቱት ክብሯን የቻላችሁ ቤተሰቦች እያንዳንዱ አገሮች መጥተዋል። ይሄንን ቪዲዮ ማለት ነው ይሄንን ቪዲዮ የተመለከቱ እያንዳንዱ አገሮች በቪው መጥተዋል። አሁን ደግሞ ምንድነው የማደርገው እዚህ ቦታ ላይ ደግሞ ከእያንዳንዱ አገር ያገኘሁትን ገንዘብ ደግሞ አውጣዋለሁ ማለት ነው። እሱ እንዴት ነው የማደርገው? እዚች ጋር መጥቼ እንደምትመለከቷት የፕላስ ሳይን ወይም ደግሞ ሲደመር ምልክት አለች። እሷን አንድ ጊዜ ክሊክ ሳርጋት እንደምታዩት ብዙ አይነት አማራጮች ይመጣላቸዋል። እዚህ ጋር ትመጡና ኢስቲሜትድ ሪቬኑ የምትል ቦታ አለች። እሷን አንድ ጊዜ ክሊክ አረጋታለሁ። ከዛ በኋላ አሁን ደግሞ ሪቬኑን ራሱ ያስገባልኛል ማለት ነው። እንደምታዩት እንግዲህ አሁን ሪቬኗችን መጥቷል። ስለዚህ እያንዳንዱ አገር የሰራሁት ገንዘብ ከእያንዳንዱ አገር ከሰራሁት ቪው ጋር በዝርዝር ይመጣላቸዋል ማለት ነው። አሁን ደግሞ ምንድን ነው የምናደርገው ከፍተኛ እይታ ካገኘውባቸው አገሮች ደግሞ ሶርት አድርገዋሉ ወይም ደግሞ ደረጃ አስይዛቸዋሉ። ስለዚህ እሱ እንዴት ነው የማደርገው እዚች ጋር መጥቼ እንደምትመለከቷት ቪውስ የምትለዋን አንድ ጊዜ ክሊክ አረጋታለሁ። አሁን ምንድን ነው የሚያደርግልኝ ከፍተኛ እይታ ካገኘውባቸው ጀምሮ ያለውን ወደ ታች ይዘረዝርልኛል ማለት ነው። አሁን እዚህ ጋር ነው ጫውታው የሚጠቅም ነገር ነው የምነግራችሁ ማለት ነው። ውድ ቻናላችን ቤተሰቦች አሁን እዚህ ጋር እንደምትመለከቱት ከፍተኛ እይታ ያገኘሁት ኢትዮጵያ ውስጥ ነው። እዚህ ጋር እንደምታዩት ኢትዮጵያ ውስጥ ስንት ቪው አግኝቻለሁ? 196500 ሰዎች ይሄንን ቪዲዮ የተመለከቱ ሰዎች ማለት ነው ያገኘሁት ከኢትዮጵያ ውስጥ ነው ማለት ነው።
ቀደም እንደነገርኳችሁ ቪዲዮ በጣም ብዙ እይታዎች ነው ያሉት 196500 ሰዎች የተመለከቱት ከኢትዮጵያ ውስጥ ሆኖ ነው። እንደዚሁም ደግሞ አሜሪካን ሀገር እንደምትመለከቱት 9454 ሰዎች የተመለከቱኝ አሜሪካን ውስጥ ሆኖ ነው። እንደዚሁም ደግሞ ዩናይትድ አረብ ኤሚሬትስ ወይም ደግሞ ዱባይ ውስጥ የተመለከቱኝ 2918 ሰዎች ናቸው። አሁን ወደ ሂሳባችን እንገባለን። እዚህ ጋር እንደምትመለከቱት 196500 ሰዎች ኢትዮጵያ ውስጥ ሆነው አይተውኝ YouTube ምንም አልከፈለኝም። What? በጣም ነው የሚገርመው። እንደምታዩት ምንም አልተከፈለኝም 196500 ሰዎች አይተውኝ ማለት ነው። ወለሚቀጥለው ስናልፍ ደግሞ እዚህ ጋር እንደምትመለከቱት 9454 ሰዎች ዩናይትድ ስቴትስ ወይም አሜሪካን ውስጥ ሆነው አይተውኝ $146.18 ተከፍሎኛል ማለት ነው። Nice. አስባችሁታል ክብሮን ይቻላችሁ ቤተሰቦች? ይሄ 196000 ሰዎች ኢትዮጵያ ውስጥ ሆነው የተመለከቱኝ ገንዘብ መስራት ብንችል ኖሮ ምን ያህል ገንዘቦችን ልንሰራ እንደምንችል ማለት ነው። ስለዚህ አንድ ሰው ቪው ታየለት ወይም ደግሞ ብዙ እይታዎች አገኘ ማለት ብዙ ገንዘቦችን አገኘ ማለት አይደለም ማለት ነው። አሁን ወደሚቀጥለው አልፈላችኋለሁ። ወደሚቀጥለው ስናፍ እንደምታዩት ዩናይትድ አረብ ኤሚሬትስ ይላል። ዱባይ ውስጥ 2918 ሰዎች አይተውኝ የተከፈለኝ $12.74 ነው። ሳውዲ አረቢያ ውስጥ ደግሞ ሳውዲ ውስጥ ሆነው 2464 ሰዎች ተመልክተውኝ $6 ነው የከፈለኝ። አሁን ለምሳሌ ግልጽ አድርጌ እዚህ ጋር አብራርቼ ልንገራችሁ። እዚህ ጋር እንደምትመለከቱት ዩናይትድ አረብ ኤሚሬትስ ወይም ዱባይ ውስጥ ያዩኝና እንደዚሁም ደግሞ ሳውዲ አረቢያ ውስጥ ያዩኝ ሰዎች በጣም ተቀራራቢ ነው። የታችሁ ቆነ ቪው 2918 እና 2464 ሪቬኑን ደግሞ ወይም ያገኘሁትን ገንዘብ ደግሞ እንመልከት። እንደምታዩት ይወላችሁ $12.74 እና $6.32 ነው። እንደምታዩት ከየአገሩ የምታገኙት ገንዘብ ይለያያል ማለት ነው። ቀደም እንዳልኳችሁ ኢትዮጵያ ውስጥ እንግዲህ 196500 ሰው አይቶኝ ምንም ክፍያ የለውም ማለት ነው። ስለዚህ አንድ ዩቲዩበር ገንዘቡን የሚያገኘው በምን አይነት መንገድ ነው? የሱ ቪወሮች ወይም ደግሞ ሰብስክራይበሮቹ የት ሀገር ሆነው ነው ቪዲዮውን የሚያዩት ነው ጫውታው እንጂ ምን ያህል እይታዎችን አገኘ ብቻ የሚለው ማተር አያደርግም። ምንም ጥያቄ የለውም ቪዎች ማግኔታቹ በጣም አሪፍ ሆኖ ሳለ ግን ገንዘቡን ለማግኔት ምን ያህል ሰዎች እዛ ሀገር ላይ ሆነው ተመለከቷችሁ የሚለው እጅግ በጣም ቁልፍ ነገር ነው ማለት ነው። ሌላኛው ደግሞ ክብሮን ይቻላችሁ ቤተሰቦች እነዚህን ነገሮች ከፍ እንዲያርግላችሁ ወይም ደግሞ ሪቬኑዋችሁን ከፍ እንዲያርግላችሁ ከሚያርጉ ነገሮች መሃል ከዚህ በፊት በደንብ ዲቴል አውርተንበታል። ታጋችሁ ዲስክሪፕሽናችሁና የቪዲዮአችሁ ታይትሎች እጅግ በጣም ቁልፍ ነገር ናቸው። ለምሳሌ ከባንኪንግ ከኢንሹራንስ እና እንደዚሁም ከገንዘብ ነክ ነገር ጋር ያላችሁ አፕሊኬሽኖች ሊሆኑ ይችላሉ፣ ዌብሳይቶች ሊሆኑ ይችላሉ፣ እንደዚሁም ደግሞ ሰርቪሶች እነሱ አይነት ታጎችን ስትጠቀሙ ብዙን ጊዜ አርፒኤሙ ከፍ የማለት ድር ስለሚኖረው በትንሽ እይታዎች ብዙ ገንዘቦችን ማግኘት ትችላላችሁ ማለት ነው። ስለዚህ በዛሬው ቪዲዮአችን አንድ ዩቲዩበር ቪዲዮ ሲለቅ ብዙ እይታዎችን ስላገኘ ብቻ ብዙ ገንዘቦች ይሰራል ማለት አለመሆኑን በግልጽ በዲቴል እንዳስረዳዋችሁ ተስፋ አርጋለሁ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ሆናችሁ ሰብስክራይብ፣ ላይክ እና ሼር ማድረግ እንዳይረሳ። ከላይ የምትመለከቱት ቪዲዮ የሚጠቅማችሁ ስለሆነ እንድታዩት ጋብዛችኋለሁ። በሚቀጥለው ፕሮግራም እስከማገኛችሁ በእያላችሁበት ያለም ዳርቻ ሰላማችሁ ብዝት ይበልልኝ። ቸር ያቆየን።